መነጽር ያረከው ተነስስቲ ጌታ በጣም ነው የሚወድህ አንተም ጌታን ተወዳለህ ግን በሰዎች የተዘጋብህን በራየው ልክ ነው እ አሁን አንተ ትግል ውስጥ ነው ያለኸው ባለቤቴ ነች ተነሽ ዛሬ ቀናችን ነው በይው ዛሬ ቀናችን ነው ኑደስ ባልና ሚስቶች ናችሁ ጌታን ተወዳላችሁ እናንተ ቤት ውስጥ ሰላም መኖሩን አይቶ የቀና መንፈስ አለ ቅናት እስቲ ቅናት በሉ ቅናት ቅናት የተወጋ ይሁን አሜን ይሄው ገና ከናንተ ጉልበት የሚወጡትን ቀብቶ እግዚአብሔር ዓለምን ሊያዳርስ አሜን ሁለት ልጆች ተቀብተው ሃሌሉያ ከናንተ ጉልበት ወጥተው አሜን ምድርን እንዲሽ ሾክ አሜን ሃሌሉያ ስለዚህ ጣላት ቀንቷል ዛሬ ተደፍቷል አሜን ጃላዲያስ ልጆች አላችሁ ሁለት አሉ ሁለት ዋው አጀብጀባችሁ ለጌታ እስቲ የቀናባችሁ ጣላት ወደቀ በሉ አንዴ አንተዋወቅ ማለት ምናልባት እኮ ሌላ ሂሳብ የሚሰራ ሊኖር ይችላል አንተዋወቅ በፍጹም እዚህ መጣችሁ ታቀላችሁ ዛሬ ነው መጣችሁ የመጀመሪያ ለሁለቱም ሴትና ወንድ ልጅ አላችሁ አዎ አንድ ወንድ አንድ ሴት አታጨበጭብም ለቀጥል እግዚአብሔር ላንቺ መንገድ አለው አሜን የናንተ ልጆች አንድ ወንድና አንድ ሴት ደግሞ አንድ ወንድና አንድ ሴት ይመጣል አሜን እግዚአብሔር የተናገራችሁ አራት ነው እውነት ነው ልክ ነው አዎ አሁን ማተም ልታስመጡ የመጣችሁበት ጉዳይ አንዱ ይሄ ነው እውነት ነው ልክ ነው አዎ እኔ ስለ ስራ ልናገር እሺ ስራ ላይ ሰዎች መንገድህ ላይ ቆመዋል እውነት ነው ልክ ነው አዎ በጣም ተሰራ ነበር ከሆነ ካንዳ አመት በኋላ ቻሌንጅ ውስጥ ነው ያለው በጣም የሚገርማችሁ እግዚአብሔር ዛሬ በዘመናት መካከል የሚያስደስታችሁን ሰርፕራይዝ ያረጋችሁ አሜን እስቲ ተከፈተ በሉ ተከፈተ አሁን ተሰራለ አይደለም ግን የሆነ ደስ አይልም አይልም እግዚአብሔር ይመስገን አሜን ዛሬ ጣላታችሁ እንደዚህ ያቀረቀረ አሜን ለቀጥል ቀጥል ቤት አላችሁ የለንም ሶስት ክፍል ቤት አይበቃችሁ አይበቃንም አይበቃ ጎሽ አይበቃንም ለናንተ ስድስት ክፍል ቤት ነው የሚያስፈልገው እውነት ነው ከዛ በላይ አንዱ እንግዳ ማረፊያ አራቱ የልጆች አምስት አይደለም አንዱ ደግሞ እናንተ አሜን ይሄንን ዛሬ በኢየሱስ ስም አተሚያል ይሁንላችሁ እስቲ ተፈጸመ በሉ ተፈጸመ ከፊትህ በጣም ትልልቅ ኮምፒውተሮች አያሉ እንደዚህ ሰዎች የሚጽፉበት ምናምን ነገር ግን እግዚአብሔር ዛሬ የሚገርም ነው ከሆነ ሰው ላይ ቀንበር ሰብሯል አሜን የማየው ሰው እዚህ ጋር ትልቅ ወርቅ ታቃላችሁ ወርቅ የሚያረክ ሰውዬ እሱ ሰውዬ ፊት ቆሞ ያለው ዛሬ ዞር ብሏል አሜን እስቲ ተነሳ በሉ ተነስተዋል ሰሜን ሸዋ ምንድነው ሰሜን ሸዋ ይሰራ ነበር ማ እኔ ተሰራ ነበር አዎ የት ሰሜን ሸዋ አጣዬ የሚባል አካባቢ አጣዬ እዛ ጋር ከዛ ጊዜ ጀምሮ ነው ፋይት የመጣው እነት ነው ተሰበራ አሜን አጨብጭባችሁ ለጌታ እስቲ ጮና ተሰበረ በሉ አንዴ ተሰበረ እግዚአብሔር ምስክሬ ነው ዛሬ ማታ መልእክት አለ ይሁንለት አሜን አሜን ማልቀስ የለም ትግል የለም አሜን ይው እናንተ ቤት ውስጥ ከባድ ሰላም አለ እኔ እግዚአብሔር ሰው ሳምንት መጥቼ ነበር ሮብለት መጥቼ ነበር ጓደኛዬ እዛ ይመጣ ማለት ነው ከዛ በቃ በጣም ደስ ብሎኝ መንገድ ለመንገድ ያወራውለት ነበር የሄድኩት ገና ቤት ሳልደርስ አዎ እና በቃ ቀጠሮ በእናት አርብ እንሄዳለን እሺ ደጋግሜ ደጋግሜ ዛሬ በጧት ተነስቼ እነት እግዚአብሔር ምስክሬ ነው የሱ የብዙ ነገሮች የታዘ ስለሆነ እንዲፈታ የሱ ነገር እንዲ ያዘው ሁሉ ከጁ ተበትኗል ምንም በቃ እሱ እግሩን የሚያመማን ነው እሱ ነው አንተ ተፈታ አሜን አጨብጭባት ሰጥም ለጌታ ክብር እስቲ ፈረሰ በሉ አንዴ ፈረሰ እስቲ ያንተ ነገር አልቋል በሉ ያንተ ነገር አልቋል እስቲ አልቋል በሉ አልቋል ኢየሱስ ጌታ ነው ጌታ ዛሬ ማታ ጀምሮ ይኸውልህ እንደ ጦር ይወጋል እምነት ውስጥ ግሬ አይደል ይሄ የመናፍስቱ አሰራር ነው በመንፈሳዊው ዓለም ስመለከት እግርህን ይወጋ ነገር እግዚአብሔር መስክሬ ነው እናንተ ዘር ውስጥ ከሁለት አንዳቸው ማይግሪን በሽታ የሚያመዋል አለ ማን ነው እሱ የሄቴ ልጅ የሄቴ ልጅ ባንተ ምክንያት ለሱ ፈውሶ ነው አሜን ይሁንለት አጀብጅቡና ለጌታ እስቲ ፈረሰ በለኛል ፈረሰ ለቀጥል
ቀጥል። እግዚአብሔር ጣልቃ ገብቶላችኋል። አሜን። ልቀጥል? Yes. ትላንት በየርክበት ዛሬ ማታ ጀምሮ አትጂም። ያመና አሜን። እስቲ አሜን በሉ አንዴ። አሜን። ባንተ ምክንያት በጣም ሳይለንት ሆነ ጥሩ ልጅ አይምሮውን ይዟል። መርገም ነው፣ ከዘር ማንዘር የመጣ ነው። እግዚአብሔር የህተ ልጅ ነው? አይ ልጄ ነው። ልጄ? አይ ኖ ራስም ታት የሚያመው የሚያማ ተህቴ ልጅ ነች። የህቴሽ ልጅ? የህቴ ልጅ። ማይግሪን? ማይግሪን ነው። አይኗን ይዛል? አይኗን ይዛል። ሲነሳ ድንገት ድንገት አዎ ድንገት ድንገት ይጥላታል። ድክም አዎ። ጌታ ምስክሬ። አሜን። አሁን የለም። አሜን። ይኸው መታችሁ ትመሰክራላችሁ። አሜን። እንደወጣ የለም። አሜን። ስላንተ አሜን። እስቲ ስላንተ በሉት። ስለኔ ድገሙና በሉት። ስለኔ ስላንተ። እሺ ልጠይቅ፣ የቸርች ነች እህትህ? ወደ አሸዋ ሜዳ መካነ ኢየሱስ። መካነ ኢየሱስ ብዙ መከራ ያየች ነች እቺ እህት። እውነት ነው። በጣም ብዙ ሰልፍ። አዎ። ብዙ ነገሯን ጠላት አበላሽ። እውነት ነው። የተበላሸ ነገር አያለሁ። እውነት ነው። ግን የልጇ ጭንቅላት አይበላሽ። አሜን። እግዚአብሔር ዛሬ ስለናንተ ታምራው ይፈውስ። አሜን። እስቲ ተቀየረ በሉ። ተቀየረ። ያንተ ነገር ዛሬ ማታ ተቀየረ። አሜን። ተቀየረ በሉ። ተቀየረ። የምትፈራው በሉት። የምትፈራው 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 የምትጨነቅበት ጉዳይ የምትጨነቅበት ጉዳይ እግዚአብሔር ጣልቃ ገብቶ በሉት። እግዚአብሔር ጣልቃ ገብቶ። አሁን የሥራ ምሹ አይደለም። እውነት ነው። አይደለም። ሌላ ነው። ሌላ ነው። ይችላል ኢየሱስ? ይችላል። እስቲ ሌላ እሹ አለ በሉት። እግዚአብሔር እንደዚህ ይለኛል፣ ላንተ ሳይህ ጽሑፍ አሳየኝ ሙሉ ጤንነት። አሜን። እስቲ አሜን። አሜን። ከራስ ጸጉርህ ሃሌሉያ እስከ እግርህ ይሁንልህ ኢየሱስ። በእውነት ካለ እግዚአብሔር አይቻልም። አይቻልም። አንተ ውስጥ ህመም አለ። እውነት። ዛሬ ጤንነት ሰጠው። አሜን። ይሄናን ይኸው በቅርብ ቀን መተህ እዚህ ጋር ተመለሰ። ይሁንልህ እግዚአብሔር ለእናንተ ቤት መዳን አደረገ። አሜን። በእውነት ነው የምነግርህ። አሜን። አንተ መድኃኒት ቃሚ አትሆንም። አሜን። እግዚአብሔር ዛሬ ለአንዴና ለመጨረሻ በላው ላይ እጁን ዘረጋ። አጨብጭባችሁ ለጌታ ክብር። አፍ ላይ ላርግ። አትሞትም። አይዞ። እንደዚህ ሲያዩ ጌታን እየወደድኩ ትላለህ። በጣም ቆይ፣ በጣም ጌታን የሚወድ ነው። ጌታ የቀባይ ምስክር። ገና ሳስነሳው ነው ያየሁት። እግዚአብሔር ያንተ ነገር በጄ ነው ይላል። አሜን። ለእግዚአብሔር የሚሳነው ነገር አሜን። ጤንነትህ ዛሬ ማታ ይጀምራል። አሜን። እዚህ ቤት መድኃኒት ይዘህ ነው የምትሄደው። አሜን። እየተቀያየረ የሚዋጥ መድኃኒት አንተ እጅ ላይ ይሰራል። አንዴ ቀየሩ፣ ሁለተኛ ቀየሩ፣ ሶስተኛ ቀየሩ። አሁን እጁ ላይ የሆኑ መድኃኒቶች አሉ የሚወጣቸው። እውነት ነው። ጠዋት ማታ ለናደል ልናገር። እሺ። ጌታን ወዳለሁ እኔ እና እንዲህ አልኩኝ፣ ያ በቃል ውስጥ ያነበብኩ ጌታ የት ነ? ያ ማቀው ጌታ ወዴት ነ? እኔ ወደዋለሁ፣ ደግሞ የእግዚአብሔርን ክብር ማየት ፈልጋለሁ። ይታያል ዛሬ። ጨብጭባችሁ ለጌታ ክብር ስጡ። እስቲ ዛሬ መዳን ሆኗል በሉት አንዴ። ዛሬ መዳን ሆኗል። ይኸውልህ ሳታቀው ሳታቀው እግዚአብሔር እዚህ አድርሷል። ብዙ ጊዜ ጠላት አንተ ሊገል ፈልጎ። እውነት ነው። በጣም ብዙ ጊዜ እግዚአብሔር ሳታቀው ነው። ጌታ እንደዚህ ብሎ ተናገረኝ፣ የኔ ልጄ ነው አለ። አሜን። እግዚአብሔር መንገድህን አቅንቶ አስተምሮሃል። እውነት ነው። ድንገት ሳታስበው ከላይ ላይ ይሄ የሚያምህ ህክምና ውስጥ በጣም ዴንጀር የሆነ የተናገሩ ነገር ከእጅ ላይ ፈረሰ። አሜን። እስቲ ፈረሰ በሉ። ፈርሷል። ድገሙና ፈርሷል በሉ። ፈርሷል። ድገሙና ፈርሷል በሉ። ፈርሷል። እዚህ ቤት ኤፒሊፕሲ ይፈወሳል። የአእምሮ መሽታ ይፈወሳል። አሜን። ሊሞት ያለም የሞተም ይነሳል። አሜን። ለምን ብትሉ ያላዛር አምላክ ነው ያለው። አሜን። አንተ አምላኬ መሆንህን አሳየኝ ነው ያልኩት። አሳየኝ። እውነት ነው። እግዚአብሔር ትልቅ ነው። አሜን። በእውነት ነው የምነግራችሁ። ጠላት አይንህን ይፈልጋል። ጠላት ጭንቅላትህን ይፈልጋል።
እዚህ ጭንቅላት ላይ ኮፍያ የሚመስል ጥቁር ነገር አለ። እሱ ዛሬ ተነሳ። አሜን። በእውነት ታለ በቅርብ ቀን መጥተህ ተመሰክረ መሰክራለሁ። እግዚአብሔር ታላቅ ነገር አደረገ። አሜን። ላርክ አፈ ላይ 7 1 2 3 4 5 6 7 ከኋላ ሰው ይሁን የእግዚአብሔር ኃይል ሂሊንግ in the name of Jesus. አስተኛ እሻት እሻት ጽም ፈውስ የፈውስ ኃይል አታሳፍረኝም አባ ይፈታ። ዋው! በኢየሱስም በሽታው ይውደቅ። Thank you Jesus. አጨብጭባችሁ ለጌታ ክብር። መሰረት ማነች? እኔ እናት መሰረት እምታሳድጋት ልጆች አሉኝ። አባት እናት ያላት አላቸው ግን አንዷ የላትም። እናት መሰረት እና መሰረት ግን ድንገት ከቤት ውስጥ ማታ አስነስቶ ለአባራት የሚፈልግ አይሁንም። ይሄ መንፈስ ዛሬ ተገለበጠ። እሷ ልጅ መሰረት በጣም ትልቅ ሰው ነው የምትሆነው። እውነት ነው መጣ። እናንተ ያላሰባችሁትን አሁን እንኳን አብራችሁ ኖራ እናንተን ለመርዳት ነው የምትፈልገው። መልካም ልጅ ናት። በቃ ምኞቷ ሁሉ ነገ እኔ እናንተን አሳርፋለሁ እረዳለሁ ትልቅ ነገር ይሆነኛል። እግዚአብሔር ምስክሬ ነው። ይሄንን መሻቷን አይቶ እግዚአብሔር ትልቅ በር ከፍቶላት ይሁንላት። የምትኖረው አሜሪካ ሀገር ነው። አጨብጭባችሁ ለጌታ ክብር። እስቲ ብድግ በሉና አጨብጭባችሁ ለኢየሱስ ለኢየሱስ ክብር ይሁን። ለቀጥል ምስራቅ ማነች? ምስራቅ ማነች? እናት ምስራቅ ማቃት ጓደኛ እናት ይኸውልሽ ዛሬ እናንተ ቤት ደስታ ገብቶ አሜን። እዚ ደስታ ገባ በሉ። ደስታ ገብቷል። ድገሙና በሉ ያጂ እዚህ ጋር አዋጅ ተገለበጠ። አሜን። ዛሬ እንዲ ዝቃቸው ተሸክማ አሜን። ትግግ አሜን ያለ ይሁን። አሜን። እስትንግደ ይው እስክትንገዳገድ አሜን ተሸክመት ሄዳለ። አሜን። ያጂ አባቴ መዳኒት ይሰጣት። አሜን። በጣም የሚገርመው በመስራቅ ቀናተኛ መንፈስ በአረብኛ የተጻፈ በጣም የሚገርመው ባረኛ የተጻፈ የጠላስ ስራ ነበር። ለኝ ቁርአን የሚጽፉ ሰዎች ረጅም ስምሽ አለዛው ውስጥ ጌታ ዛሬ በሳት አቃጠለ። አሜን። ረፍት ሰጥሻለሁ። አሜን። የፈለግሽው ረፍት ነው። ይልክ ካንቺ ለሱ በጣም ታዝናለሽ። ይሄ ሰው በጣም ቅን ሰው ነው። አዎ። ጌታ ክብርን ይላል። አዎ። ክብር በቃ ምንም ቢሆን ያንተ ክብር ከመጣ ነው የምትለው። እግዚአብሔር ምስክሬ ነው። ጌታ ክብሩን ያሳያል። አሜን ይሁንለት። አገልግሎቱን ለማገልገል የጌታን አገልግሎት ለማገልገል የእግዚአብሔር ክብር በዚህ ቤተሰብ ላይ መጣ። አሜን። ለመሰረት ታላቅ ነገር። አሜን። በጣም የሚገርምሽ እቺ ልጅ በነጮችና በጥቁሮች መካከል በጣም ትልቅ አሜን እግዚአብሔር ሰው አሜን ይሁንላት። በሱ አርፋቸዋል። እውነት ነው። ባቸው አርፏል። በጣም የሰው ልጅ አትመስላችሁ። አረ በፍጹም። ለእናንተ ነው እንጂ የምታስበው ለራሱ አታስቡ። እግዚአብሔር ጣልቃ ገብቷል። አሜን። ሁለት እና አራት ስንት ነው? 6 ለ7 ሰው ዛሬ መሻገር። አሜን። ሃሌሉያ ይሁንላት። አሜን። እስቲ ያጂ ትውለድ። አሜን። እንደው መንታ ወልጄ ሴትና ወንድ በተገላገልኩ ይያልኩኝ። አው በቃ ሳረግዝ ሳረግ አለች አለች አለች። አጀብጭቡና ለጌታ ክብር ይሁንልሽ በሏት አንዴ። ይሁንልሽ። እግዚአብሔር ምስክሬ ነው። እዚህ ቤት ክብር አለ። አሜን። አጀብጭባችሁ ቁጭ በሉ። ተረኛ ነህ። ነይ መንታውን ልስጣት። አው ይሁንላት። እኔ ማየው አንዴ ይቸኩል ወልዳ እንድታርፍ። ምን ነው መንታ? አሜን። አውርታለች አረ መንታ በወለድንና ባረፍን። አሜን። እዚህ ቤት ልጅ አለ ይሰጣችሁ። አሜን። ነይ በመስክርነት በቅርብ ጊዜ እናትሽ እንጭ እናቴ እዚሁ ናት ያለችው። ገዳማት ከገዳም የሚወጣ መንፈስ እነት ነው እግዚአብሔር ይወጋ ያለው። አሜን። ይዟል። አዎ በጣም ዛሬ ራሱ መምጣት ፈልጋ ነበር። ተገዳም ብዙ የደከመች እናት ነች። አዎ ብዙ የለፋች። አዎ በእውነት በዚህ በእና ነገር ይልኝ ዛሬ ማታ አረፍተው። አሜን።
አሜን። እግዚአብሔር ይዟል። አሜን። ሰላም የለም እግሩ። አዎ እነት ነው። እግዚአብሔር ምስክሬ ነው። አሜን ያለ ለእናንተ አሜን። ትፈታ እዛ ጋር ይስማል። አሜን ያለ ይሁንለት። አሜን። ዛሬ እረፍት ሆነ። አሜን አሜን። እግዚአብሔር ይስ እናንተ ቤት እረፍት ሆነ። አሜን። አጨብጭባችሁ ስለባት አለ ያለች ነው። ጥሩ ቤት አላችሁ። 6 እሱ ታይቷል። ጤንነት ላንቺም ለሱም ተሰጥቷል። አሜን። ሰላም ሆነልሽ በሏት። ሰላም አሜን። ጤና ሆንሽ በሏት። አሜን። በጣም ይወልሽ ጣላት። አሁን አንቺ እየተናገርሽ ወደዛ ሲሄድ መቀስ አዘጋጅቷል። እንደዚህ መቀስ አንቺን ኦፕሬሽን ለማድረግ እግዚአብሔር ዛሬ ሰበረው። አሜን። ፈታሽ። አሜን። ተፈትቻለሁ። ሰላም ሆነ። አሜን። በእውነት ነው የምነግርሽ ዛሬ እናንተ ቤት ላይ ያዘጋጀው ጣላት ያዘጋጀው ተገልብጧል። አሜን። እስቲ ተገለበጠ በሉ። ተገለበጠ። ደገሙና በሉ። ተገለበጠ። ፈጽሞ በሏት። አሜን። የሰው እጅ አያገኝሽም። አሜን አሜን። ስለወንድ ልጅ እሺ፣ ዝም ብዬ ለልጆችሽ ልጸልይ። ምን አላት? ስለወንዱ ልጅ ጸልያለች። ሴቷስ ማን አላት? ጌታ አለዚህ ከፈለገ እኮ ይገልጠዋል። እስቲ ጌታ አለ በሉ። ጌታ አለ። ድገሙና ጌታ አለ በሉ። ጌታ አለ። እስቲ እንደዚህ ያዥ ልብሽ። የእግዚአብሔር እሳት በሷ ላይ ይቀመጥ። አሜን። በኢየሱስ ስም ሰላም ይሁንላት። አሜን። ጭንቅላቱን እግዚአብሔር ጭንቅላቱን እንዲያሳየኝና የክርስቶስ ተቃዋሚ መንፈስ ሙስሊም አሳየኝ። ልጁን ይፈልገዋል ጠላት በኃይለኛ ብሬኑ በጣም ከባድ ነው። ግን ዛሬ ተሰበረ። አሜን። አይናገርም። እስቲ እጃችሁን ዘርጉና ከዛሬ ቀን ጀምሮ በሉ አንዴ። ከዛሬ ቀን ጀምሮ ከአፉ ላይ ከጭንቅላቱ ላይ የተሰበረ ይሁን። እስቲ ጩና ይሰበር በሉ አንዴ። ይሰበር። ትፈሪ ያለሽ አይደል? ሌላ ለመውለድ ብዙ አቃ ካፊ ያለው ብዙ እግዚአብሔር የስምንት ዓመት ታሪክ ይቀየር። አሜን። በኢየሱስ ስም ሰላም ይብዛላችሁ። አሜን። ልጇ በጌታ በኢየሱስ ስም ይዳን። አሜን። የክርስቶስ ተቃዋሚ መንፈስ ይመታ። አሜን። በሶፍት ይዘሽ ሂጂና ጭንቅላቱ ላይ አርጊ። ሰላም ነው። አጨብጭባችሁ ለጌታ ክብር። ክርስቶስ ደግሞ ቁጭ በሉ ለምስክርነት።